Quran, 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 Quran. Al-Rahman utrat qabo misgana. مسلم أرجو لفترن لربنا كتوال أفرم أمنتنا وسلمنا قرآننا ويني هيوة ممرا للرحمن وترات قبا مسقنا. الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله تعالى فلا مضل له، ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. أيها الحضور، أيها المستمعون، أيها الإخوة والأخوات، أحييكم بتحية الإسلام. السلام عليكم ورحمة الله تعالى وبركاته. الحمد لله، الحمد لله الذي أصبحنا بملكه، وأصبح الملك لله سبحانه وتعالى. الحمد لله، نحمده على نعمة الإسلام وكفى بها نعمة. نقول الحمد لله الله الذي كان بكان عندما تقول تزاري رمضان قفى يقلول يتوسن هدول يتوسنون يكرروا ያለፉትን አጅሩን አግኝቶ ለሚቀጥሉትና ለሚመጡት የሚጠቀሙት አላህ ያድርገን። የዛሬ ደርሳችን ከጾም ጋር የተያዘ አይደለም፣ ላኪን አንድ ታሪክ ነው። ይህ ታሪክ በደንብ ካዳመጥ ነው ከሰማ ነው يدل على قدرة الله عز وجل እንደምታውቁት አላህ በቁርአን إن الله على كل شيء قدير. قلت الله بما أننا ونقر لي شاي عندهن إمي عم ملاكت عند تلك تاريك نعلم مالسنا. يه تاريك الله سبحانه وتعالى بسورة البقرة أسكمت وتعالى يقول الله تبارك وتعالى بعد أعوذ بالله من الشيطان الرجيم أو كالذي مر على قرية وهي خاوية على عروشها قال أنى يحيي الله هذه بعد موتها فأماته الله مئة عام ثم بعث قال كم لبث قال لبثت يوما أو بعض يوم قال بل لبثت مئة عام فانظر إلى طعامك وشرابك لم يتسنه وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير. تاركوا وإذا قصوا أندسوا ببني إسرائيل زمن عندما تاكت نبياتنا عليه الصلاة والسلام حدثوا من بني إسرائيل ولا حرج ስለ በኒ እስራኤሎች አንዳንድ ነገሮች በነሱ ዘመን የተፈጠረውን ተናገሩ ይላሉ። ላ ትሰድቁሁም ወላ ትከዝቡሁም፣ አታስተባብሉም፣ እውነት ነው ብላችሁም አትመኑ፣ ግን አውሩ ይላሉ። ማውራቱ ችግር የለውም። እንዳልኩት ከቁርአን ጋር የተያያዘና ከቁርአን ጋር የተስማማውን እንወስደዋለን።
ከቁርአን ጋር የተጋጨውን እንወረውረዋለን። ቁርአን ውስጥ ያልመጣውን ግን ብናወራውም ችግር የለውም ማለት ነው። ላኪን ይሄንን ታሪክ ቁርአን ተናግሮታል። ይህ ታሪክ አንድ ሰው በበኒ እስራኤሎች ውስጥ ዑዘይር የሚባል ሰው እሱ ላይ የተፈጠረ ታሪክ ነው። ዑዘይር ማለት ነቢዩ ምን በኒ እስራኤል ከበኒ እስራኤሎች ከነበሩት በጣም ብዙ ከተላኩት ከበኒ እስራኤል ነቢዮች ውስጥ አንዱ ነው። እንደምታውቁት በኒ እስራኤሎች ውስጥ ብዙ አንቢያዎች ተልቀዋል፣ ብዙ ነቢዮች ተልቀዋል። በተለይ ከነቢ ሙሳ ዓለይሂ ሰላም በኋላ ማለት ነው። እና ይህ ነቢይ የመጣው ከነቢዩላህ ዳውድና ወሱለይማን በኋላ እንዲሁም ከዘከሪያና የሕያ መሃል ላይ ማለት ነው። እንደምታውቁት ዳውድና ሱለይማን በአንድ ዘመን ነው የተላኩት። የሕያና ዘከሪያም በአንድ ጊዜ ነው የተላኩት፣ ቢሕኩም ልጅና አባት ስለሆኑ ማለት ነው። እና ይህ ነቢይ የመጣው በሁለቱ መካከል ላይ ነው፣ ወይ ደግሞ ብልአሕራ በአራቱ መካከል እንበለው። አልሙሂም ይህ ሰው ከዕለታት አንድ ቀን ከመንደሩ ካለበት ቤተል መቅዲስ፣ አሁን ኢየሩሳሌም ተብሎ የሚታወቀው ቤተል መቅዲስ እዛ ውስጥ ነው የሚኖሩት በኒ እስራኤሎች ያኔ በብዛት ማለት ነው። እና ከመንደሩ አህያው ላይ እህል ጭኖ ምግብ ማለት ነው ተነስቶ ከአንድ ስፍራ ካለበት ስፍራ ማለት ነው ወደ ገጠር ይወጣል። ያኒ ከከተማ ካለበት ከተማ ወደ አንድ ገጠር የሆነች መንደር ይመጣል ማለት ነው። እዚህ መንደር ላይ ሲመጣ እንደ አጋጣሚ ጊዜው ጠዋት ነበር፣ ያኒ ጠዋት ሰዓት አካባቢ ላይ ነው። እና በጣም ሞቃታ ስለነበር ከአህያው ላይ ወረድ ብሎ አንድ ጥላ ቦታ አይቶ እዛች ቦታ ላይ ቁጭ ብሎ በእጁ የያዘው እቃ ነበር፣ ምግብ የሚዘጋጅበት እቃ። ይህ ቀሳ ይሉታል። ይሄንን እቃውን በውስጡ ዒነብንና ወይንንና ቲን የሚባለውን ያኒ ቲንና ዒነብ የታወቀ ፈዋኪ ነው። ይሄንን በጥብጦ ለመጠጣት ያዘጋጃል። በዚህን ጊዜ ይሄንን እቃ ውስጡ የሚበላውና የሚጠጣውን ምግቡን ካዘጋጀ በኋላ ከመጠጣቱ በፊት እነዚህ በጀርባው ተኝቶ ወደዚህ ወደ መንደር ያያል። መንደሮቹን ይቃኛል ማለት ነው በአይኑ። ያይና ምን ይላል? አና ዩሕይ ላሁ ሃዚሂ ባዕደ መውቲሃ። መንደሩ የፈራረሰ ነው፣ የፈራረሰ ነው። ሰዎች የሉበትም። ማንም አገር ውስጥ የሚኖር የለም። ኦና ቤት ነው ያለው። እያየ ይገረማል። አና ዩሕይ ሃዚሂ ላሁ ባዕደ መውቲሃ፣ እቺ መንደር አሁን ካለቁና ከጠፉ በኋላ ጌታ አላህ ይመልሳት ይሆን የሚል የጥርጣሬ ሳይሆን የተፈኩር ነቢ ኢብራሂም ዓለይሂ ሰላም ትልቁ ነቢይ ማለት ነው፣ አቡል አንቢያ የሚባሉ አላህ ምን ብሎ ጠይቆ ነበር። የሚገርመው ግን የነቢዩላህ ኢብራሂም ታሪክ ከዚህ ሰው ታሪክ በኋላ ነው በሱረቱል በቀራ የመጣው። ልክ ይሄ ሱራ፣ ይሄ አያ፣ ይሄ ቂሳ የመጣው በአንድ አያ ነው። ይህ አያ ካለቀ በኋላ ወደ ነቢዩላህ ኢብራሂም ታሪክ መጣ። ታሪኩም የነቢዩላህ ኢብራሂም ሌላ ታሪክ ሳይሆን ነቢ ኢብራሂም እንዴት አላህ ገለው እንደሚቀሰቅስ አላህን ጠይቆ ነበር። ወኢዝ ቃለ ኢብራሂሙ ረቢ አሪኒ ከይፈ ትሕይ ልመውታ፣ ጌታዬ ወይ ሰው ሞቶ የሚቀሰቀሰው እንዴት ነው ብሎ አላህ ሲጠይቅ አላህ ምን አላቸው? ምን አለው አላህ ለነቢ ኢብራሂም? ቃለ አወለም ትኡሚን፣ እንዴ አላመንክም? እንደ አንተ ኢብራሂም የምታክል ይህን ጥያቄ ጠይቀኛለህ? ኢብራሂም አንተ ይህን ጥያቄ? ቃለ በላ ወላኪን ሊየጥመኢነ ቀልቢ፣ አይኔ እንኳን አይቼ እንደው ልብ እንዲረጋጋ ፈልጌ ነው። ከዛ አላህ ምን አዘዘው ኢብራሂምን? አራት ወፋቶችን ይዞ እንዲበጣጥሳቸውና ብልት አድርጎ ሁሉንም በየተራራ እንዲያረግ ከዛ ከተራራው እንዲጠራቸውና አላህ አንድ ላይ እንደሰበሰባቸው የሚያሳይ አያ ነው። ይህም ሰው ሳሊሕ ነው። ረጁሉን ሳሊሕ ሚን በኒ እስራኤል ቀብለ አን የኩነ ነቢየን፣ ነቢይ ከመሆኑ በፊት ማለት ነው። አልሙሂም ተፈኩር አረገ። አና ዩሕይ ላሁ ሃዚሂ ባዕደ መውቲሃ ብሎ ሲገረም
قدرة القادر يا الله سبحانه وتعالى تشلوتا إيتا قرم مالتنا وفي التو واللحظة اتشين قال إيتا ناقرة اتشين قال كافون داوت مالتنا جاء ملك الموت تصوروا إيه سوى تفكر يا رجاء النزي يتنيا ملك الموت مدى سبحان الله ملك الموت ملك الموت الله سيعزو يا الله انتزاز كما فلسم من معينتهم يا قدونا قال الله والله قرأت القصة بل أم يمي قرم عند تاريك أنا ببكو سلم ملك الموت ملك الموت عنه قال بكى ملك الموت يوم من الأيام عندك أن ملك الموت لك سأل تصوروا ملك الموت يا الله ملائكة سيالك اسمانتنا ليش يا ربي لم نلقسل ملك الموت بكى من امرأة بأنديت سيت مكنيات على الكسال لماذا أرسله الله أن يقبض روح امرأة أنديت سيت هيدنا إكاليت إما تبالو عن سيت روحا وسدوا بلو الله لقوالا يميقرموا ملك الموت وسيمتا اتي سيت يعلتو تشعقا وستم طبعا ملك الموت غيبة ياكم إكالي نامتا قالوا الله هيرو مامتا تلو بوتاون الله ينقروان كذا هيتا أقومس يدو قان دال سيهي تشاكا وستم سيتيوه يالتشو يمي قرموكن يسيتيوه تشاكا وستم هون ساي هون سيتيوه اسعال دي زالي تمتا تبا سيهي تشاكا وستنو يازيتشو اسعال دي جنو إيا تباتنو ما نم يلم ملك الموت هلقسا انديت يهين اسعال دي جزيقا እዚ ባለበት በዚህ ጫካ ውስጥ ጥዬ እቺ ሴትዮ የሷን ሩህ እወስዳለሁ በሚለው ተገረመ ማለት ولا بد من امضاء امر الله يا الله انت ذاك كما فهم ولا حاله يميبال ነገር ስለሌለ የሴትዮዋን ሩህን ወስዶ ይሄዳል ወደ ታዘዘው ማለት ነው የሚገርመው ነገር አለው كأن كأربعة كخمسة كسلسة بتعم كرجم كرجم أمد بهالا الله هدنا عند سوية روح وصدهنا بلو يلقوان عند سوية الله هدنا روحنا متقابلو الله يلقوان سيمتا فرأى رجلا طاعنا في السن بتعم يخركس شماغ اللي أقلي بتعم شماغ اللي شماغ اللي وقا سيمتا شماغ اللي يمي قرمو نقر فكان قائما عند الحداد ايه برت يميقطقطوا الله ادلم برت قطقط جا قومو ايه شماغله كبرت قطقط جا يكركر من يالو بيجو كزرا دولا يزو نبر ايهنن دولاين يلوال ايهنن دولاين اندا يسبر انديوم اندا يبلا بمريت بافر اندا يبلا اسرو لا دولا اسرو لا برت ادرغلني ለምን ሲለው ለረጅም ዘመን እንዲቆይልኝ ይለዋል ካሁን በኋላ ረጅም ጊዜ እንዲቆይልኝ ይሄንን ብረቱ ሳርግልኝ ይለዋል ትላንትና ለቀሰ ለመለከል ሞት ትላንትና አይደለም ከዚህ በፊት فضحك ملك الموت አሁን ደሞ ሳቀ ምን አስቀዋል ትሎኝ እኔ ሩህ ልወስድ መጣው ይሄንን ሰውዬ እሱ ያቀ እሱ ከዚህ ድሜ በኋላ ይሄን ሁሉ ኖሮ ማለት ነው ካሁን በኋላም ረጅም እድሜ ለመኖር ዱላ የስር እንጨት አርጎልኝ እንዳይበላሽ ይላል فانا سوف اقبض روحه الان ለኔ ሩህን አሁን ወስደዋለሁ ከዛ فاوحى الي الله وحي ያደረገ لما الى الملك روح اللي وسط يمتوا ملائكه فبعزتي وجلالي واللي بكيت له والذي بكيت له بكيت له هو الذي اضحكك عليه تستوصل له كذي بفيت رجم جه تستوصل له يعني ياسلقسسا اهونم ياساك هستنوال انديت تقول يعني تاكا لاي كناتو غا ينبرو اصانو ليج ادغو ارجتو اهون لا لمموت من يالا من يالا ይሄን ሁሉ ይመኛል ማለት እና ትላንትና ያለቀስከለት ዛሬ የሚያስቀህ ራሱ ነው የበኒ አደም ጉድ ነው አልሙሂም ይህ ዑዘይር የሚባል ሰው መለከ ለሞት መጣና ሩህን ወሰደ ሩህን ወስዶት ከሄደ በኋላ ለ100 ዓመት ቆየ
ለአንድ መቶ ዓመት ይቆያል። ለአንድ መቶ ዓመት ከቆየ በኋላ እንደገና አላህ መላእክት ይልክለትና ሩሁ እንዲመለስለት ይደረጋል። ከስንት ጊዜ በኋላ ፈአማተሁ አላሁ 100 ዓም 100 ዓመት አላህ ያሞተውና ከዛ ثم بعث ይቀሰቅሰዋል። ከዛ ሩሁን የመለሰለት መላእክት ይጠይቀዋል ከም ለብስት ምን ያህል ቆየ ይለዋል ምን ያህል ቆይተሃል ብለው ይጠይቀዋል። ቁድረተ አልኻሊቅ ይህሰው ሲተኛ እንቅልፉን እንደዚህ ሲተኛ ጣዋት ነበር በያቸዋል። መልአከ ሞት ሩሁን ይዘረለት ግን መጥቶ ከሰዓት ነው ማታ ላይ ምን መሰለው قال لبثت يوما او بعض يوم اي የቆየተው እንኳን ወይ ግማሽ ቀን ወይ ሙሉ ቀን ነው እንደው ቢደክመኝ እንኳን ግማሽ ቀን ነው ይላል። قال بل لبثت 100 عام አንተማ ምን አንድ ቀን ግማሽ ቀን ተላለ የኖርኮኮ እዚ ቦታ ላይ የቆየኸው 100 ዓመት ነው ተሰወሩ። መላእክት ሌላም ይሁን መጥቶ አመት 100 ዓመት ተኝታል ቢልህ ምን ነው የሚሰማ? 100 ዓመት طيب 100 ዓመት እኮ قرن ይባላል አንድ قرن ነው قرن ሙሉ ማለት ከዛ ሲያይ ግራ ቀኝ ሲያይ የሚገርመው وانظر الى طعامك لم يتسنى ምግቡ የተቀመጠው ምግቡ አልተበላሸ ያኔ ሊበላ ያዘጋጅ ያለው ዒነቡና ቲኑ አለ ለም የተሰና አልተቀየረም። ጀሰዱ የረተይ ሰው የው ጀሰድ አልተቀየረም። ተሰወሩ 100 ዓመት ንፋስ ፀሐይ ስንት ነገር እየተፈራረቀበት ሳይቀየር ሳይሸት ሳይገማ ለአመቱ ዓመት መቆየት هذا قدرة الله የአላህ ቁድራ እንድናቅ ማለት ነው። سبحان الله አንድ ጀናዛ ዛሬ ቢሞትና ቤት ውስጥ ቢኖር ሁለት ቀን ወይ ደግሞ አንድ ቀን በላይ ማሳደድ ይቻላል? ጀናዛ ሲሞት በተለይ በሙቀት ሀገር ወዳውን ይወት ይወስዱታል ወደ ተላጃ ወደ ፍሪጅ ያስቀምጡታል ማለት እንዳይሸት ግን ምግብ ምናዘጋጀው ምግብ እንዳይበላሽ ብለን ፍሪጅ ውስጥ እናስቀምጣዋለን። እንደጋጣሚ ፍሪጅ ቢበላሽ ማብራት ቢጠፋ ከአንድ ቀን በላይ አይቆይ። طيب የሚቆይ ምግብ ራሱ አንዳንድ ጊዜ ወተት ደረጃም ጊዜ የሚጠቅም የማይበላሽ ብሎ ይጻፋል። ጀሚያ ወስ ስንገባ እናየዋለን አይደል? ይሄ ምግብ ወይ ደግሞ ይሄ ወተት አንድ አመት ቆያል አይቆይ? ግን ይሄ ምግብ አንድ ሺህ አመት ቆይ ማለት 100 አመት ቆይ። طيب ግራ ገባውና ምግቡን ሲያየው ምግቡ እንዳለ ነው ራሱን ሲያይ ሰውነቱ እንዳለ ነው ተመለከተ። ግን ግራ ገባው ይሄ ነገር እውነት ነው አይደለም የሚለው ነገር እንደተገረመ አየና መላእክቱ አጠገቡ ያለው ማለት ነው وانظر الى العظام كيف ننشزها አሁን ከሱ ጋር ምን ነበር ብለናል? ምግቡ ላጭ ነው የመጣ ምን ነበር? አህያ ነበር። አህያው ሞቶ ደቆ አልቆ የተለያየ ቦታ ላይ የተበታተነ አጥንቶ ነው ማለት ነው። አላህ ዑዘይረን እና እኛንም ቁድራውን ሊያሳየን ፈልጎ ማለት ነው ይሄንን የተበተነውን አጥንቶቹን እንዴት እንደመሰበስባቸው ይዋል። قالوا فارسل الله الريح الله በዚች ጊዜ ማለት ነው ንፋስ ልኮ ይሄንን የተበታተነውን ከተለያየ ቦታ ጭንቅላት አንድ ቦታ እግር አንድ ቦታ ላይ ጎኑ አንድ ቦታ ላይ ያለውን ይሄንን የተበታተነውን አጥንት ሰብሰብ አደረገውና አጥንት ሆኖ ሲቆም ወዲያውኑ አላህ አጥንቱን ስጋ አለበሰው ስጋውን ቆዳ አለበሰውና መላእክቱን ሩህ ንፋበት አለው። አህያው ማለት ነው መላእክቱ አፍንጫው ላይ ሩህን ሲነፋ አህያው አሉ ወደ ሰማይ አይቶ ወደ ሰማይ ተመልክቶ ድምጽ አሰማው። قالوا ይህ አህያ ወደ ሰማይ እያየ የጮህበት ምክንያት አሉ ظن ان القيامه قد قامت ቂያማ የወረደ የደረሰ መስሎ ደንግጦ ነዋል ወደ ሰማይ ተያለ እየጮሆ ይዋለው አላህ እንዴት አርጌ ሩህን እንዴት እንደምቀሰቅስ
جسد እንዴት እንደምመለስ አጥንት እንዴት እንደምሰበስብ ሩህ እንዴት እንደምነፋና ስጋ እንዴት እንደማለብስ طيب ايه يا الله قدرانو ايهن አይተዋል አሁን ሰውየው ወደ መንደሩ ሊመለስ ነው አህያው ላይ ተመልሶ እቃዎችን ነው ምግቦችን ነው ወደ መንደሩ ለመሄድ ተነሳ ተሰወሩ 100 አመት ቆይቶ የመጣ ሰው ማለት ነው 100 አመት ከመንደሩ ቆይቶ ከ100 አመት በኋላ ወደ መንደሩ የተመለሰ ሰው ድሮ የሚያቃቸው ጓደኞቹ የሚያቃቸው ዘመዶቹ የሚያቃቸው መንደሮች የሚያቃቸው ቤቶች እኮ የሉ ማንንም የሚያቀው የለም ማለት ነው ዛሬ ኢማራት ላይ ወይ ደግሞ ሌላ ሀገር ላይ 10 አመት ቆይተ ስትመለስ ወይ ደግሞ ወደ ሀገር ስትሄድ ማለት ነው የምታገኛቸው ነገር ሁሉ ይተቀያየረ የተለዋወጠ ነው የሚሆነው ወሰበብ አንተ ከመንደሩ ስለራክ ብዙ ነገሮች ይቀየራሉ ማለት ነው አንዳንድ ጊዜ ውጭ ሀገር የሚኖር ሰው ወደ ሀገሩ ሲመለስ ጓደኛ ያጣል ጓደኛ ለምንድን ነው ሌላ ጓደኛ ይዘዋል ግማሹ ሞቷል ከግማሹ ከሀገር ወጥቷል ግማሹ ተቀይሯል የተለያዩ ነገሮች ይፈጠራሉ በ10 አመትና 15 አመት ربما በ5 አመትም ብዙ ነገሮች ሊቀየሩ ይችላሉ فما بالك 100 سنه 100 አመት ቆይቶ የሚመጣ ሰው ወደ መንደር ሲመጣ ማንም አያውቀው የሚገርመው ነገር ማለት ነው ሰውየው እኮ ወደዚህ ቦታ ላይ መጥቶ ሲተኛ እድሜው ስትደረብረ ተቃላችሁ እድሜው 40 አመት ነው 40 አመት ነው እድሜው እንደምታቆት 40 አመት እድሜው ማንኛው ነብይ አላህ ሲልክ እድሜው 40 ከሆነ በኋላ ነው እሱም ይሄ ነገር የተፈጠረው በ40 አመቱ ነው አሁንም እድሜው ስንት ነው እድሜው ለኬ 140 ለምንድን ነው 140 የሚሆነው እሱ እኮ አልኖረም እሱ እኮ ህይወት ቆሟል ለሱ እዛ ቦታ ላይ ደቂቃውም ሰዓቱም ቆሟል የሱ እድሜው 40 ነው አዱንያ አልቆመችም የሱ እድሜ ግን ቆሟል እዛ 40 ላይ ማለት ነው ሲመጣ ሰዎቹ እድሜያቸው ስንት ሆነ 140 ህዝቦቹ ማለት ነው ቀጥታ ወደ መንደሩ ሲመጣ ቤቱ አጠገብ ሲደርስ በር ሲያንኳኳ አንዲት ሰራተኛ ነበረችው ሰራተኛዋ እሱ ከቤቱ ሲወጣ ያኔ ማለት ነው ከቤቱ ሲወጣ እድሜዋ 18 ነበር 18 አመት ለክ በር ስትከፍት የጨሰች የከረከሰች አሮጊት አገኘ አይኗ የማያይ ጆሮ የማይሰማ እጇና እግሯ ሸለል የሆነ ምን የለችም ዱቄት ሆናለች ትቷት የሄደው ወጣት ሰራተኛዋ ማለት ነው እድሜዋ ዛሬ ስንት ነው 118 እድሜ መጥቶ ሲያይ ያ አመተላህ አንቺ የአላህ ባሪያ ወይ ይህ ቤት የዑዘይር ቤት ነው ወይ አለችው አዎ ይሄ ቤት የዑዘይር ቤት ነው ጠይብ አሮጊቷ ይሄንን ቂሳ እሱን ስትሰማው አለቀሰች ዑዘይርን አስታውሳ ማለት አይ ዑዘይር ከመቶ ዓመት በፊት ሞቶ ከሀገር ወጥቶ ቀረ ምን ያደርጋል እያለች ታለቅሳለች እኔ እኮ ዑዘይር ነኝ አላት ዑዘይር አትቀልድ አለች ዑዘይርማ ከመቶ ዓመት ሞቶ የለም እኔ ነኝ ዑዘይር ነኝ ይላታል طيب ዑዘይር አለች ዑዘይር አንድ ምልክት አለው አላህ የሰጠው ምልክት هو كان مستجاب الدعوه عزير الله ان عند نجر كطيق الله ان عند نجر كلمنا الله ودعوا له ياتين يلمنات النجر يسطوا الله هي يا انبياءات يا انبياءات ملكت يا صالحات ملكت هي نو مستجاب الدعوه ناجو الله عند نجر سيطيقوا يا يطيقوتن طياقه الله ودعوا له من يرجلاتهم يسطاتهم الله فقالت ان كنت عزيرا حقا ادعو الله الله لمن لي ان يرد علي بصري اينين الله اندي ملس لي دعاء ارجلني انديو بشتاني اني نمتاي الله بك بشتاي اندي عدنني نا يتازو يتقطعطرو
يقوم سونته عند فتاة دوار قلين يتلا والد فدع الله وليعون يا رب يا الله بلو جيتا جون طيقو الله تنسيتيو وليعون وعينو سونته هل نقرى ودبوته تملسو جنا بعينو عايتا بجوروها سمتا سونته هلو تستكاكلو كتبنا قمت كذا تنستو بني إسرائيل يعلو بتنادي يعني الناس يمي سبا سبو بتبوتال الناس يمي سبا سبو بتبوتال إذا وزيدا تهيدا لك إذا نادي بوتال سيهد إسو يمي أكاتشو ماني ميلن يكركسو شما قلو بچاناتش يعلو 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 قوان شما قلو شما قلو بچانو كذا بوتال سيمتا على تاتو لسوتو على لمساله استاذ خير الدين كان دامت بهالا متو بزي بري بيغبونا استاذ خير الدين ناتشو بيبال مندنو ميسمات وي دمو مندنو ميبالو ادلم خرفتي ابدش تنقلاتش تنكوال عزير كما تو عمت رفيت يطفاو سويه زاري انديت لي ملس የሚገርማችሁ ነገር ሰዎቹ መሐከል ማን እንዳለ ተቃላችሁ ሽማግሌዎቹ መሐል ማንንም ይገምጡስ በሽማግሌዎቹ ማን እንዳለ ተቃላችሁ ትገምጡ የሱ ጓደኛ ቀላል ምኑ ልጁ አለበት ልጁ ዑዘይር ከቤት ሲወጣ عزير كبيت وسيوطا بيت لكو مندر لكو سيهيد ادمي وهايا نبر يا عزير اللي تمالت زاري ادمي سنتنا نتو هايا اباتي يا ادمي سنتنا تصور يا اربع عمد سو يا متو هايا يا متو هايا عمد سو سيول دمالت قدرة الله يا الله قدران سبحان الله نبي مؤن نبي الله عليه الصلاة والسلام عند عاص بن وائل يميبال كافر متانا عند جيان نغراچو يا محمد اندو انت كهون بوالا كموتن كالكن رميم كهون بوالا الله يمدسنا لبدات اورا لنا كمريت انستو قدم اند نغرقواچو معناتنا كمريت انستو اطنت اندزي فتته ايهنن كمريت انساون አጥንቱ ሰባብሮ ማለት ነው ዱቄት አድርጎ ፊታቸው ላይ ወረወረባቸው አለይሂ ሰላቱ ወሰለም ይሄ እንደዚህ ከሆነ በኋላ አላህ ይከፈከሰኛል ብለህ ተናገራለህ እና አለ ነብይ አለይሂ ሰላቱ ወሰለም አለ ምን ይላል قال نعم ويبعثك الله ثم يدخلك النار او انتنم الله يكسكسهن نعمت الله انتني ميكسكسهن من يرغال لعلوك جهنم يسكبها لعلوك كبدا لمسرع سبحان الله الله بسورة ياسين الله بسورة ياسين سيناقر من دنيا له أولم يرى الإنسان أنا خلقناه من نطفة فإذا هو خصيم مبين يسو لجعل تملكة على يمني على وكم على እኛ የፈጠርነው እኛ ያስገኘነው ከውሃ እንዲሁም ጠብ ከምትለው ውሃ ፈጠርነዋል فإذا هو خصيم مبين ከዛች ውሃ ተፈጥሮ ተከራካሪ ነው ይላል ይከራከራል አላህ ይገለኛል አላህ ይችለኛል ሄደ ይመጣል ጀሃነም አለ የምትሉ ጀነት አለ የምትሉ ያየ ሰው አለ ያመጣ ሰው አለ ይላል አስለን يا الله قدرة لما سيد عن لن جزي الله إن ذي نجار ما ذنع عايشيلم بلو يمي كرا كرو تسوج كن سوغا بدليل بحجة مكرا كرا أسوأ نجم عند علي مالو عند علي يوانا إنسان ليج متو ك عربا جر ود أوروبا جر هيدو تنش تمر تنجار تمرو عندما سلطان نجار هنا نا ود أجرو سيم ملس أصلنا أصلا الله سوني قلل كسكسال يمتلوت نجر يأسات نجر التاوات اللي نجمال انديو
قدان قدر يمتلوت نجر التواط اللي نمال انديو اندانتا جهنم يميكتاو يوم القيامة بجهنم يميكتاو شيطان نتلا الله وفي نفس الوقت شيطان المو يتفطره كم اندنا كإسات عرلا مني انديت إسات إسات ياك أتلال بلو تياكي تيك هل تياكي اللي ملس دوسو وش قراء قباتشو هل اللي جاهم بمن ملس انملس انملس اللي تعلم بلو مالفنا كذا سويتي يكسوس تياكي لله الله علم متلوت الله نصايون انديهم إبليس بجهنم يكتا متلوت تهيم مايوانم انديهم قدرنا قدر يلم كذا عند قلتف يالو عالم عالم عمتو الله جو عالم عالمو سي عمتو الله جو عالمو من دادرقو تاك الله سندن دمتا لجون بطف بيشولوت انت عالم ليلوش مملس يالچال كون تياكي مملس هالبلا وريك متاورا بهبي قرب بهيشالم لهم دنو متمتان يالم عالمون لجون يمتقيقو مالت لم انت متان يالي سلو يمتاوكم ما ملسنو عالم ممتاز انديت عالم ملسو عالم سما نقرح اللو عالم عندنا قداننا قدر عالمنا مالكين اني تلانتنا ماتا بانك الفتنيته ويدك وزيسات متا اني اندم متا تاك نبرا عالاكم قداننا قدرنو اندي ازو عالم طيب اني يمتاوك بمرينو عالم بمرينو يمتاوك بهجه طيب يعني يمتاهون بهجه كمتاو يتمتهبت بوتا من دنو ሰውነት በእጅም ሰውነት ፊትም ሰውነት ነው ለምን አሳመመ ይሄም ሰውነት ፊትም ሰውነት ነው ሊያሳመመው ቻለ ስለዚህ ሰይጣንን ኢብሊስም ከእሳት ይፈጠር እሳት ማቃጠሉ ቀላል ነው አላህን አሳዩኝ የምትለው ከሆነ እስኪ አሞኛል ይያልከ ነው ያመመህን ቦታ አሳየኝ አይታወቅም ህመሙ ብቻ ሰማዋል እንጂ ሊያሳያች ለማለት خلاص አላህን እናቀዋለን የቱ ጋር እንዳለ አናየውም እመናለሁ ስለዚህ ቁድረቱ الله ያላህ ቁድራ በጣም ብዙ ነው እኛ ከምንገምተውና ከምናስበው በላይ ነው አልሙሂም ወደ ዑዘይር ታሪክ እንመለስና ዑዘይር ወደ ህዝቦቹ ወደ አካባቢው ከመጣ በኋላ ሰዎቹ ሲያያቸው ሰዎቹ ሊያምኑ አልቻሉ ይሄ ዑዘይር ነው የሚለው ሊያምኑ አልቻሉ በዚህ ጊዜ ልጁ ቆሞ አንድ ነገር ተናገረ ስሙኝ አላቸው እኔ አባቴን አለ በሆነ ምልክት አቃለው ያ ምልክት ከታየበት አባቴ ነው ስለዚህ አንዴ ሊዋለና ተነስተው አባቱን ጀርባውን ሲያይ ጀርባው ላይ አላማ አለ ምልክት ማለት ነው አባቴ የሚታወቀበት ማለት ነው ጀርባውን ገልጦ ሲያየው ያ ምልክት ዋለ በቃ ይሄ አባቴ ነው ተቀበሉ አላቸው ተቀበሉት አልሁም ከዛ በኋላ አላህ ይልሰው ነብይ አድርጎ ላከው የበኒ እስራኤል ነብይ አድርጎ ይልከውና በኒ እስራኤሎች ምን አሉ? ያ ነብይ አላህ አሉ። ቡኽተንሱር የሚባል ሰው ቤተ መቅደስን ስለፈራረሰ እኛንም ስለጨረሰና ስለጎዳን አሁን እኛ እንደገና የተፈራረሰውና የተጎዳውን ቤተ መቅደስ እንደገና መመለስ እንፈልጋለን። ስለሆነም እንድትረዳን እንፈልጋለን አሉና ተነስተው ቤተ መቅደስን እንደገና ከፈራረሰ ሰሩት ገና አሁን ሌላ ሙሽኪላ ተፈጠረ ምንድነው ሌላ ሙሽኪላ አትሎኝ ተውራት የሚባለው ኪታብ እንዲሁም እንጂል አላህ ለነብዮቹ ሲልካቸው ተውራትና እንጂል ምን አላቸው ይሄ ተውራትና እንጂል እንዳይጠፋ ጠብቁት ብለዋቸው ነበር እንዳይበላሽ እንዳይበረዝ እንዳይነካ ጠብቁት ብለው ለነብዮቹ ነግሯቸው ነበር ነብዮቹም ከነሱ በኋላ ለሚመጡት ለተከታዮቻቸው ይነግሯቸው ነበር ይሄ ኪታብ እንዳይበላሽ ጠብቁ ይሏቸው ነበር ግን ኪታቡን አልጠበቁትም خلاف القران የቁርአን ተቃራኒ ማለት ነው ቁርአንን አላህ ነብይን ጠብቅ ብሎታል እንዴ ጠብቅ ብሎታል አላለው ምን አለው إنا نحن نزلنا الذكرى وإنا له لحافظون قرآننا يورنا ونعننا نتبقى علم بلوان المهم أهو التوراة كيف يعمل توراة يلا إيه النبي تيقوت عندما تقوت يعني ما ننعهم كموسى بها لا يمتوت يبني إسرائيل نبي يجمع
ይህንን ማዕሉማት ጭንቅላታችሁ ውስጥ አስገቡ። ከነቢዩላህ ሙሳ በኋላ የመጡት የበኒ እስራኤል አንቢያዎች ሁሉም የነቢዩላህ ሙሳን ህግ ነው የሚከተሉት ወይ ደግሞ የሚያጠናክሩት እንጂ የራሳቸውን ህግ የላቸው እና አሉ ቃለ አህሉ ልዕልም ከሰማይ አሉ አንድ ነገር ወረደና የሆነ አንድ ብርሃን ወረደና የዑዘይር ጀርባው ላይ ወይ ደግሞ ደረቱ ላይ ይገባና ተውራትን በቃሉ እንዲያነብ አላህ አገራለት አሉ። ተውራትን በቃሉ አነበበው ማለት ነው። ከዛ ሰዎቹ በዚህ ምክንያት ነው አሉ። ምናልባት ቁርአን ላይ ሰምታችሁ ከሆነ ምን ይላል ቁርአን? ወቃለት ልየሁዱ የሁዶች ብዙ ነገር ነው ያሉት፣ ለዛ ነው ዝም ያላችሁ። ወቃለት ልየሁዱ ዑዘይሩን ኢብኑላህ። ምን አሉ የሁዳዎች? ዑዘይር የአላህ ልጅ ነው አሉ፣ የጌታ ልጅ ነው። ሰበቡ ምንድን ነው ብለው አብዱላህ ብን አባስ ሕብረል ኡማ ከዕብን ከዕበል አሕባር ተብሎ የሚታወቀውን ሕብረል ኡማ አብዱላህ ብን አባስ ሲጠይቁት ምን አለ? በዚህ ምክንያት ነው አሉ። በኒ እስራኤሎች ዑዘይር የጌታ ልጅ ነው፣ ልክ ዒሳ የጌታ ልጅ ነው ብለው ነሳራዎች እንደሚናገሩት ሁሉ እነሱም የጌታ ልጅ ነው ብለው ዑዘይርን ተናገሩ አለ። የዑዘይር ታሪክ ይህንን ይመስላል። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዓላ ኸይሪ ኸልቂ ሙሐመድ ወዓላ አሊሂ ወሶሕቢሂ ወሰለመ ተስሊማ ከሢራ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።